አንድ ድምጽ በስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። አንድ ድምጽ ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምጽ የለውጥ አቅጣጫ መንገድ። ሰላም ሰላም፣ ጤና ይስጥልን። እንደምትሰነበታችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 ላይ ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት አንድ ድምጽ የተሰኘውን የሬዲዮ ፕሮግራም ታዳምጣላችሁ። እነሆ ዛሬ የዕለተ ሐሙስ ከ2 እስከ 3 አብረናችሁ ልንቆይ ስቱዲዮ ተገኘን። አንድ ድምጽ የሬዲዮ ፕሮግራም በአካል ጉዳትና ጉዳተኝነት ላይ ትኩረቱን ያደረገ ዝግጅት ነው። እንግዲህ በዛሬው ዝግጅታችን በአካል ጉዳተኞችና የአካል ጉዳት አጠቃላይ ሁኔታ ላይ ትኩረታችንን በማድረግ የተለያዩ መሰናዶችን እኛ ወደ እናንተ ልናደርስ ዝግጅታችንን አጠናቀን እዚህ ተገኝተናል። በቀጥታ ስርጭት ፕሮግራሙን እየመራን አብራችሁን ትቆዩ ዘንድ ደግሞ የምንጋብዘው የዕለቱ የፕሮግራም መሪዎች እኔ ደሳለኝ ጎሹና ሚካኤል ንጉሴ ነን። እስከ 3 ሰዓት አብረን እንቆያለን። ከዛ በፊት ምን ምን ዝግጅቶችን ይዘናል የሚለውን እናቀርብና ሙዚቃ ለአድማጮቻችን ጋርስ ቀዳሚ የሆነው ፕሮግራማችን ሰሞንኛ የተሰኘ ዝግጅት ነው። እንግዲህ በዛሬው የሰሞንኛ ዝግጅታችን በሳምንት ውስጥ ከአካል ጉዳትና ጉዳተኝነት ጋር በተያያዘ የተከናወኑ ሀገራዊና ዓለም አቀፋዊ ክስተቶችን እንፈታተሻለን። አካል ጉዳተኛና ውጤታማ ስብዕና በሚለው መሰናዷችን ደግሞ ስለ መምህር ገብረ ኢየሱስ አራታይናው ፍትህ አዋቂው የህግ አዋቂው ስለሆኑት መሰናዶ ይዘንላችሁ መተናል። እሱን እናስደምጣለን። ከዛ በተጨማሪ ደግሞ የምንመለከተውና የምናቀርበው ሌላ ርዕሰ ጉዳይም እንዲሁአለን። መተንፈሻ የተሰኘ ፕሮግራማችን ነው። ዛሬ እንግዲህ በባለፈው 2 ተከታታይ ሳምንቶች ከዶክተር አበበ የዋላወርቅ ጋር ያደረግነው ቆይታ አለ። ስለ አካል ጉዳተኛና ጉዳተኝነት የተለያዩ ሐሳቦችን እያነሱልን ነው። ስለዚህ የሳቸውን ፕሮግራም እናስቀዳለን። እንግዲህ ለዕለቱ ያሉን ዝግጅቶች እነዚህ ከላይ ቀደም ሲል ያስተዋወቅናችሁ ፕሮግራሞቻችን ናቸው። ወደ የመጀመሪያውና ቀዳሚ ወደ ሆነው ፕሮግራማችን ግን ያው በደረቁ አናልፍም። አንድ ሞቅ ያለ ሙዚቃ ከወደ ባህር ማዶ እንጋብዛችኋለን። የሙዚቃው ርዕስ ደግሞ Crazy Music ይሰኛል። እንግዲህ አድማጮቻችን ወደ ሙዚቃው እናልፋለን። ገርልሻ ዛሬ የለም ስቱዲዮ፣ እኛ ተክተን ገብተናል። ወደ መስክ ወጣ ብሎ ነው አድማጮቻችን። Crazy Music የተሰኘውን ከአንድ ድምጽ የሬዲዮ ፕሮግራም በተወዳጁ ብስራት ኤፍኤም 101.1 ላይ እንድትከታተሉልን እንጋብዛለን። ሐሳብ አስተያየቶቻችሁን በ0921222828 መደወል ትችላላችሁ። መልካም ጊዜ ከአንድ ድምጽ ጋር።
ክብራና ክብራት አድማጮቻችን የጋበዝናችሁን ክሬዚ ሚውዚክ የተሰኘውን ጡመ ዜማ ዳምጠን ተመልሰናል። እንግዲህ በዚህ መሰረት አሁን ወደ መጀመሪያና ቀዳሚው ወደ ሆነው ፕሮግራማችን ነው የምናልፈው አይደል? አዎ፣ ወደ ቀዳሚው መሰናዷችን እናልፋለን። ሰሞኑኛ ዘገባችን ነው። ሰሞኑኛ ዘገባችን ደግሞ ካለም አቀፍም ከሀገር ውስጥም ከአካል ጉዳተኞች አኳያ የተሰሩ ስራዎችን ወይንም የተሰሙ ዜናዎችን በስፋት ይዞ የሚቀርብ መሰናዶ ነው። በዚህ የሰሞኑኛ ፕሮግራማችን እንግዲህ አቀራረብ ዙሪያ ተጨማሪ ቢዳብር መልካም ነው የምትሉት ሐሳብ አስተያየት ካላችሁ ቀደም ሲል ከላይ በተጠቀሰው አሁንም እንደገና ሚኪ ደግሞ በሚገልጸው ስልክ በአስተያየት መልክ ብታደርሱኛ ያው የአድማጮች አስተያየት የዚህ ዝግጅት የጀርባ አጥንት ነው እንላለን። ማለት ብቻም ሳይሆን ደግሞ የአድማጮቻችንን ሐሳብና አስተያየትን ተቀብለን ወደ ተግባር እንቀይራለን። ስለዚህ እስቲ ሚኪ በድጋሚ አስተያየት የሚሰጡበትን የስልክ ቁጥር እንደዚሁም ደግሞ መታከለውን ነገር ጨማምረ 0921-2828 የስልክ መስመራችን ነው። በዚህ ማንኛውም ሰዓት ሳምንት ሙሉ ሐሳቦችን መለዋወጥ እንችላለን። ፕሮግራሙ አንድ ድምጽ፣ ጣቢያው ደግሞ ተወዳጁ ብስራት ኤፍኤም 101.1። ስለዚህ በቀጥታ ወደ ሰሞነኛ ዘገባችን እንለፍ። ሰሞነኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ። ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለ መጠይቅ ከስቱዲዮ። ሰሞነኛው ዘገባችን ውድ አድማጮቻችን፣ መቅደሙን ማሰማችሁ መሰረት ዘውዱ ነኝ። አብራችሁን ቆዩ። ተኬ ወረቀት ቦርሳዎች አምራች ድርጅት ለ27 መስማት የተሳናቸው ሴቶች የሥራ ዕድል ፈጥሯል ተባለ። በኢትዮጵያ የሚገኙ አካል ጉዳተኞች ያላቸውን ክህሎት አውጥተው እንዲሰሩ የሚያደርግ ምቹ ሁኔታ እንዲመቻችላቸው የሚያደርጉ ፖሊሲዎች በመንግስት ተቀርጸው ሥራ ላይ ቢውሉም ክፍተቱ ግን አሁንም እንዳለ ይገለጻል። ይህም የአካል ጉዳተኞች በአቅማቸው ልክ ተንቀሳቅሰው ውጤታማ እንዳይሆኑ ተግዳሮት ሆኖባቸዋል። ይህንን ክፍተት ያስተዋለው ተኬ ወረቀት ቦርሳዎች አምራች ድርጅት በአሁኑ ወቅት 27 የሚሆኑ መስማት የተሳናቸውን ሴቶች የስራ ዕድል ተጠቃሚ ማድረጉን የድርጅቱ ምክትል ስራ አስኪያጅ ወይዘሮ ሚሚ ለገሰ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ ተናግረዋል። ተኬ ወረቀት ቦርሳዎች አምራች ድርጅት ክሌኒት ከሚባል ስዊዘርላንዳዊ ጋር በተደጋጋሚ በነበራቸው የሀሳብ ልውውጥ ወቅት እንደተጠነሰሰ የሚናገሩት ኃላፊዋ በትምህርት ቤት ቆይታቸው ወቅት የነበራቸው የእጅ ስራ ክህሎትና የራሳቸውን ስራ የማምረትና ለገበያ የማቅረብ ጉጉትም ተጨማሪ ድርጅቱ መነሻ ሐሳብ መሆኑን ያስረዳሉ። በአሁኑ ሰዓት ድርጅቱ 37 አጠቃላይ ሰራተኞች ያሉት ሲሆን 27ቱ መስማት የተሳናቸው ናቸው። የድርጅቱ ሰራተኞች በሙሉ የምልክት ቋንቋን እንደሚችሉ ተናግረዋል። ይህም ምርቶቻቸው ለገበያ በሚያቀርቡበት ሰዓት የምልክት ቋንቋን በመጠቀም ጭምር ለሽያጭ እንዲያቀርቡ ረድቷቸዋል። 6 አይነት የቦርሳ ምርቶችን በማምረት የተለያዩ ተቋማት እንደሚያቀርቡ የሚናገሩት ወይዘሮ ሚሚ ከአሜሪካ ኤምባሲ ባገኙት $500 ድጋፍም 200 የሚሆኑ መስማት የተሳናቸው ሴቶችን የስራ ስልጠና በመስጠት ወደ ስራ ለማሰማራት እንቅስቃሴ እንደጀመሩም አክለው ገልጸዋል። አብዛኛውን ጊዜ መስማት የተሳናቸው ሰዎች ትምህርታቸውን ጨርሰው ስራ ለማግኘት በሚገጥማቸው ችግርና አክል ምክንያት በጎዳና ላይ በመውጣት በልመና ላይ ሲሰማሩ ይታያሉ ያሉ ሲሆን፣ ይህንንም ችግር በከፊል እንኳን ቢሆን ለመቅረፍ ድርጅታችን ከተለያዩ የባለድርሻ አካላት ጋር እየሰራ እንዳለም ተናግረዋል። ኃላፊዋ ከመንግስትም የማምረቻ ቦታን ጨምሮ ምርቶቻቸውን ከታክስ ነጻ በሆነ ሽያጭ እንዲያቀርቡ እገዛ እንደተደረገላቸው በማውሳት ይህም እገዛ ተጠናክሮ ይቀጥላል ብለው እንደሚያስቡም ተናግረዋል። ምክትል ስራ አስኪያጇ ወደፊት ከ1000 በላይ የሚሆኑ የአካል ጉዳተኞች የስራ ዕድል ለመፍጠር እቅድ እንዳላቸው አስረድተው ይህ አይነቱ ተጋግዞ የመስራት ባህል አብዛኛዎቹን የአካል ጉዳተኞች ችግር ከመቅረፍም አልፎ በስራቸው ውጤታማ እንዲሆኑና የተሻለ ኑሮ እንዲኖራቸው ትልቅ አስተዋጽኦ ሊኖረው ይችላል በማለት ለሪፖርተር ጋዜጣ አስረድተዋል። የአካል ጉዳተኞች በልብስ ፋሽን ኢንዱስትሪ ያላቸው ተሳትፎ ሊበረታታ ይገባል ተባለ። በመላው ዓለም የሚገኙ የአካል ጉዳተኞች ወደ ፋሽን ኢንዱስትሪው እንዲገቡ የምታበረታታዋ የለንደን ከተማ ነዋሪ የሆነችው ወጣት ስር የሰደደ የአካል ችግር ያለባት ሲሆን የአካል ጉዳተኞችን ሕይወት ለመለወጥ እየሰራች እንደሆነም ትናገራለች። ቪክቶሪያ በለንደን በሚገኘው ቤዝመንት አፓርታማ ውስጥ ሆና ማህበራዊ ኃላፊነት የሚሰማው የትኛውም አካል ጉዳተኛ የሚለምደውና ሊሰራው የሚችል የፋሽን ብራንድ መስርታለች። ይህች ወጣት እንደምትናገረው ከሆነ ታማ በነበረችበት ወቅት በሆስፒታል ቆይታዋ ከአካል ጉዳተኝነቷ ጋር ተያይዞ ያልተጠበቀና አዲስ የፋሽን ልብስ ዲዛይን አዘጋጅታለች። ልብሶቹም በቀላሉ ሊበጁ የሚችሉና ለአያያዝም ሆነ ላለባበስ እንዲመቹ ሆነው የተሰሩ ናቸው። የተለያየ አለባበስ ፍላጎት ያላቸውን ሰዎች ምርጫ ለማሟላት የልብሶቹን ተደራሽነት ለማስፋትና የምርት ስሙን በመላው ዓለም ለማስተዋወቅ እየሰራች
እንደሆነ የምትናገረው። ይህ አካል ጉዳተኛ ወጣት ከአዋቂ ልብሶች በተጨማሪ ለልጆች የሚሆኑ አልባሳትንም ለመስራት ትልቅ እቅድ እንዳላት ሳልትገልጽ አላለፈች። ፊት እቅዷም ቢሆን አካል ጉዳተኛ የሆኑና በልብስ ፋሽን ዘርፍ መሰማራት ለሚያቀዱ ወጣቶች አሪያ መሆን እንደሆነም የገለጸች ሲሆን ቤተሰብ፣ ማህበረሰብ ብሎም መንግስት አካል ጉዳተኞች በፋሽኑ ዘርፍ ለመግባት የሚያደርጉትን ጥረት ማገዝና ማበረታታት አለባቸው ስትል ከቢቢሲ እንግሊዘኛ ጋር በነበራት ቆይታ አስረድታለች። በመላው ዓለም የተከሰተው የኑሮ ውድነት የአካል ጉዳት ያለባቸው ልጆች የሚንከባከቡ ቤተሰቦችንም ሆነ በጎ አድራጎት ድርጅቶች ላይ ትልቅ ተጽዕኖ ፈጥሯል ተባለ። በእንግሊዝ የሚገኙ የአካል ጉዳተኛ ልጆችን የሚደግፈው ብሔራዊ በጎ አድራጎት ድርጅት ከሚረዳቸው ቤተሰቦች ውስጥ ከ90% በላይ የሚሆኑት ከኑሮ ውድነት ጋር ተያይዞ የቤት ሂሳባቸውን ለመክፈል እየታገሉ ነው ብሏል። አካል ጉዳተኛ ወጣቶችን የሚንከባከቡ ግማሽ ያህሉ ወጪያቸውን ለመቀነስ ባለፉት 12 ወራት ውስጥ በቀን አንዴ ብቻ ለመመገብ ተገደዋል ሲል የቤተሰብ ፈንድ ጥናት አመልክቷል። መንግስት አካል ጉዳተኛ ልጆች ያሏቸውን ቤተሰቦች እየረዳው ነው ያለ ቢሆንም የበጎ አድራጎት ድርጅቶች የቤተሰብ ፈንድ ኃላፊው እንደተናገሩት ግን ብዙ በጠና የታመሙ ወይም ጉዳተኛ ልጆች ያሏቸው ቤተሰቦች በኤሌክትሪክ የሚሰሩ የቤት ውስጥ የሕክምና መሳሪያዎች ምክንያት ከፍተኛ የኃይል ክፍያ እንደሚጠየቁ አስረድተዋል። በእንግሊዝ የሃምሻየር የአካል ጉዳተኛ ልጆችን በሚያሳድጉ 1060 በላይ ቤተሰቦች ላይ በተሰራ ጥናት አማካኝነት ባለፉት 12 ወራት አማካኝ የቤተሰብ ክፍያ $1,500 ጭማሪ አሳይቷል። ጥናቱ ከተካሄደባቸው ከ5 ቤተሰቦች ውስጥ ሁለቱ ልጆቻቸውን ለመመገብም ሆነ በቅዝቃዜው መኖሪያቸውን ለማሞቅ አቅም እንደሌላቸው ገልጸዋል። ይህ ሁኔታም ከጊዜ ወደ ጊዜ ተባብሷል በማለት የጥናቱ ተሳታፊዎች ገልጸዋል። የመንግስት ቃል አቀባይ የሆኑት ኃላፊ በሰጡት መግለጫ በረጅም ጊዜ ህመም ወይም አካል ጉዳተኝነት መኖር በኑሮ ውድነት ላይ ተጽዕኖ እንደሚያሳድር እናውቃለን። ለዚህም የገንዘብ ድጋፍ ለአካል ጉዳተኞች ወይም ለተንከባካቢ ኃላፊዎች የሚቀርበው ያሉ ሲሆን በዚህ ዓመት ብቻ ዝቅተኛ ገቢ ያላቸው ቤተሰቦች፣ በጠና የታመሙና አካል ጉዳተኛ ልጆች ላሏቸው ቤተሰቦች 27.3 ፓውንድ ድጋፍ ማድረጋቸውን አብራርተዋል። ነገር ግን እየተደረገ ያለው ድጋፍ በቂ ስላልሆነ ሁሉም ባለድርሻ አካላት ርብርብ ማድረግ አለባቸው በማለት ሲተናግረዋል። ሰሞነኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ። ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለ መጠይቅ ከስቱዲዮ። ሰሞነኛው ዘገባችን ተወዳጁ ብስራት ኤፍኤም 101.1 ላይ የተደመጠን እንገኛለን። ያደመጣችሁ ያላችሁት ፕሮግራም ደግሞ አንድ ድምጽ የሬዲዮ ፕሮግራም ነው። ሰሞነኛና አደመጠን ደሱ። እንግዲህ በሰሞነኛ ዘገባችን የተለያዩ ከሀገር ውስጥም ከባርማዶም አባይት ክንውኖች ተዳሰውበታል። በተለይ ደግሞ ከአይነስውራን ወይንም አካል ጉዳተኞችን መስማት የተሳናቸውን ወደ ስራ ቅጥር ማምጣት እንዳለብን፣ ስራ ፈጣሪዎች አካል ጉዳተኞችንም አካተው መስራት እንዳለባቸው የሚያሳይ አንድ ተሞክሮ፣ እንዲሁም ደግሞ አካል ጉዳተኞች በፋሽን ዲዛይን ውስጥ ብራንድ የሆኑ አልባሳትን እንዲሁም ማምረት እንደሚችሉ የሚያሳይ ተምሳሌት የሆነ ታሪክም ተነግሮናል። በመጨረሻ ላይ ደግሞ ከኑሮ ውድነት ጋር ተያይዞ በዓለማችን የተከሰተው በተለይ ከዩክሬንና ከሩሲያ ግጭት ጋር ተያይዞ የኑሮ ውድነቱ እየናረ ነው አይደል የመጣው? በትክክል በከተማችንም በአገራችንም በአፍሪካም በዓለምም በጠቅላላ ይሄ ነው እየተወራ ያለውና አካል ጉዳተኞች ላይ ደግሞ ይሄ ኑሮ ውድነት በጅ ምንድን ነው የሚባለው በችግር ላይ ሌላ ችግር እንደማምጣት ነው። እና አካል ጉዳተኛ ስትሆን የሚያስፈልጉ ነገሮች ይሰፋሉ። ለምሳሌ ማለት እንደ ሰብአዊ መብትም አካል ጉዳተኝነት እየታየ ቢሆንም አሁን ባለው ሁኔታ ከአካል ጉዳተኝነት ጋር ተያይዞ ለምሳሌ የተደራሽነት እንዲሁም አካታችነትን በምንመለከትበት ጊዜ ኑሮ ውድነቱ የሚያባብስበት ነገር አለ። ገብቷል? የቅንጦት የሚመስላቸው ብዙ ሰዎች ስላሉ ይህንንም ነገር በተወሰነ መልኩ ችግር ላይ እንዳሉ አስቃኝታናለች። አዎ፣ ከዚህ ከኑሮ ውድነቱ ጋር በተያያዘ እንግዲህ አካል ጉዳተኛውም እንደ ማንኛውም የህብረተሰብ አካል በችግሩ ተጠቂ ነው የሚሆነው። ግን ደግሞ የበለጠ ለድርብና ድርብርብ ችግሮችም ሊጋለጥ የሚችልበትን ሁኔታ ነው የሚፈጥረው። ወክ አድርጎ ለምሳሌ የሚሄደውን አንድ አካል ጉዳተኛ ያልሆነ ግለሰብ አካል ጉዳተኛ ስትሆን በዊልቸር ስትሆን መንገዶቹ የተመቻቹ አይደለም፣ በክራንች ለመሄድ በነጭ በትር ለመሄድ። ስለዚህ የግዴታ ወይ ትራንስፖርት ከፍለ ወይ ራይድ ጠርተ ልትሄድ ትችላለ። እና ከዚህ አንጻር አካል ጉዳተኝነት ሳይሆን ችግሩ ተግዳሮቱ የሰፋ መሆኑ ነው ኑሮ ውድነቱንም በዚህ ላይ ያባባሰው ማለት ነው። እንግዲህ ቅድም ሲል ያው ሰሞንኛ የተሰኘውን የመጀመሪያ ፕሮግራማችንን
ለአድማጮቻችን አድረሰን ነበር። ይህንን ፕሮግራም የተከታተሉ በርካታ አድማጮች በቀጥታ በስልኮቻችን በቀጥታ በስልክ እየደወሉ ሐሳብ አስተያየታቸውንም አድርሰውናል። ያው እንግዲህ ጊዜ የሚኖርን ከሆነ ወደ በኋላ አስማቸውን መንጠራ ይሆናል። ይቀጣዩ ፕሮግራማችን ደሱ አካል ጉዳተኛና ውጤታማ ስብዕና የሚለው መሰናዷችን ነው። ዛሬ ደግሞ ቀደም ሲል በመግቢያችን ላይ እንደጠቀስነው አራት አይናው ፍታዋቂው የጋዋቂው መምህር ገብረ ኢየሱስን ይዘን ቀርበናል። አው መምህር ወይም መርጌታ ገብረ ኢየሱስ እንግዲህ በመኳንንትና በወቅቱ በነበሩ ሊቃውንት አራት አይና የሚል የመጠሪያ ቅጽል ስም ተሰጥቷቸው ነበር። ይሄ አራት አይና የሚለው የቅጽል ስም እንግዲህ ለአንድ እጅግ በእውቀት ለተካነ ወይም ምሁር ለተሰኘ ሰው የሚሰጥ የመጠሪያ ስያሜ ነው። እና መምህር ገብረ ኢየሱስም እንግዲህ በዚህ ደረጃ በወቅቱ ምሁር ለመሰኘት የበቁ ታላቅ ሰው ነበሩ። ስለዚህ የእሳቸውን ታሪክ በተመለከተ ወደ አጠናቀር ነው መሰናዶ በቀጥታ እንሻገር። አካል ጉዳተኝነትና ውጤታማ ስብዕና በዚህ ፕሮግራም በአገር ውስጥም ሆነ በውጭ ሀገር የሚገኙ ውጤታማ አካል ጉዳተኞች ስራና የህይወት ታሪክ ይዳሰሳል። አካል ጉዳተኝነትና ውጤታማ ስብዕና ያልተማረው ህዝብ ገብረ ኢየሱስ ውሉ ሲላቸው ሊቃውንቱና መኳንንቱ ደግሞ አራት አይና ገብረ ኢየሱስ እያሉ ይጠሯቸው ነበር። ሁለት አይኖቻቸው ማየት የተሳናቸውን አይነ ስውር አራት አይና ማለቱ አድማጭን ሳያስደንቅ አይቀርም። ነገር ግን አራት አይና የተባሉበት ምክንያት አራቱን የመጽሐፍተ ጉባኤ ለራሳቸው ጠንቅቀው አውቀው ለሌላው ማስተማር በመቻላቸው የተሰጣቸው ስም ነው። ይህም ታላቅ ስም የሚሰጠው ለርሳቸው ብቻ ሳይሆን እንደርሳቸው ከፍተኛ የተሟላ ችሎታ ላላቸው ሊቃውንት የሚሰጥ ነው። የዚህ አይነቱ አጠራር እንግዳ ሳይሆን በቀድሞ ጊዜ በቤተ ክህነትና በቤተ መንግስት በህዝብም ዘንድ የታወቀ የተለመደ ነበር። መምህር ገብረ ኢየሱስ ሸዋ በሚገኘው በደብረ ብርሃን ከተማ አቅራቢያ በወግዳ ቀበሌ ተወለዱ። ገና በህፃንነታቸው ሁለቱም አይኖቻቸው ማየት ስለተሳናቸው በወላጆቻቸው ፍቃድ ወደ አንኮበር ተልከው እንዲማሩ ተደረገ። ከዚያም ዳዊት ደግመው ቅኔንም ለራሳቸው ያህል ካወቁ በኋላ ወደ ጎንደር ከተማ ሄደው የመጽሐፍት ብሉያትን፣ የመጽሐፍት ሐዲሳትን፣ የመጽሐፍት ሊቃውንትንና ትርጓሚያቸውን ከነ ምስጢራቸው እንዲሁም ጽዋተ ወዜማን ከነይት ባህላቸው ጠንቅቀው አውቀው አስተምረዋል። ከዚህ በኋላ በመምህርነት ሥራ ተመድበው ሌትና ቀን ተግተው በማስተማራቸው ብዙ ሊቃውንትን አፍርተዋል። በአንድ ወቅት በሀገራችን የእህል እጥረት ደርሶ ሰው ሁሉ ይቸገር በነበረበት ጊዜ መምህር ገብረ ኢየሱስ 3 ቀን ጦማቸውን ውለው አድረው ስለነበርና ከማስተማሩ ሥራ ጋር የረሃብ ጉዳት ስለተሰማቸው ፈጣሪያቸውን በማማረር ከዚህ የሚከተለውን ተናገሩ። ቀድሞ ተራራ ለተራራ እየዞርክ አብርሃም፣ ሙሴ፣ ሙሴ፣ አሮን፣ አሮን እያልክ ስትጠራ ትውል ነበር። ዛሬ ግን ሰው በዛብህና ሲጠሩህ እንኳን አቤት አትልም። እስራኤልንም ከመና ደመና እያወረድክ 40 ዘመን ሙሉ መግባቸው ነበር። እንግዲህ እኔን አንዱን አይነ ስውር መመገብ ካስቸገረ እረፈው፣ ገደል ገብቼ ሞትልሃለሁ ብለው ተናደው ተማሪያቸውን ጠርተው ና በርተህ ወደ ገደል ጨምረህ ተመለስ አሉት። ተማሪውም እንዲህ ያለውን እኩይ ሥራ አላደርገውም አላቸው። እርሳቸው ግን ያልኩህን ሳትፈጽም ብትቀር ያስተማርኩ የእግዚአብሔር ቃል እሳት ሆኖ ይፍጅህ ብለው ረገሙት። ተማሪውም የዋህ ከመሆኑ የተነሳ ደንግጦ ስለነበረ እንደነገሩት ወደ ገደል ሊጨምራቸው ከቤታቸው እየመራ አወጣቸው። 5 ምዕራፍ ያህል እንደተራመዱ አንዳንድ ጊዜ ምግብ እያሰናዱ የሚልኩላቸው አንዲት ሀብታም ሴት ወይዘሮ በአገልግል ሙሉ ፍትፍትና አንድ ቅምጫና ጠላ በአሽከራ ሲዘው ላኩላቸው። የተላከውም አሽከር ከቤታቸው ደርሶ ወዴት ሄዱ ብሎ ቢጠይቅ
ከተማሪዎቻቸው አንዱ የሚሄዱበትን ጉዳይ አላወቁም። ነገር ግን አሁን ነው ወጣ ያሉት። በትድ ትደርስባቸዋል። የሄዱበትን መንገድ በዚህ በኩል ነው ብሎ ስላመለከተው የያዘውን እቃ ከቤት አስቀምጦ እየሮጠ ሄዶ ደረሰባቸውና እመቤቴ ምግብ ልከውልዎታልና ይምጡና ይረከቡኝ ወይም ለማን እንደማስረከብ ይንገሩኝ አላቸው። መምህር ገብረ ኢየሱስም መሪያቸውን እንደገና መልሰኝ ብለው ወደ ቤታቸው ሄደው የተላከላቸውን ምግብ ተመግበውና ጠላውን ጠጥተው ረሃባቸውና ጥማቸው ተወግዶላቸዋል። መምህሩም ይህንን ማድረጌ የእግዚአብሔርን ተአምራት ለማየት ነው እንጂ ታንቆ ገደል ገብቶና ባህር ጠልቆ መሞት ለሰው ልጅ ተገቢ እንዳላይደል አውቄ አስተምራለሁ ካሉ በኋላ በህዝቡ መካከል ቆመው ወንድሞቼ ሆይ ሰውን ይቅርና እግዚአብሔርን እንኳን ካላስፈራሩት አይሆንም። እኔ ገደል ገብቼ ሞትላለሁ ብዬ ባስፈራራው ባንዲት ደግ ሴት ወይዘሮ አድሮ እንዳልሞት ለመነኝ ሲሉ ተናገሩ። ከተሰበሰቡት መካከል አንድ ካህን ብድግ ብሎ ታዲያ እርሶ ገደል ገብተው ቢሞቱ ለርሶ ቀረቦት እንጂ እግዚአብሔር እንደሆነ ብዙ ሰው ሞልቶታል የሰው ሀብታም ነው ሲል ተናገረ። ከተማሪዎቻቸው መካከለ አንዱም ተነስቶ ሰማህ ወይ ወንድሜ ሰው ቢሉህ ሰው ነው ወይ ሺህ አውል ከሚሞት ሺህ ይሞት እየተባለ እንደሚተረት አታውቅምን ብሎ ተናገረ። እርሳቸውም እግዚአብሔር አንድን ሰው ገንዘቡን አይጥልም መላእክቱን የቀሩትንም እንስሳትና አራዊትን ትቶ አዳምን በጥብቅ እንደፈለገው አላሰብህምን ስላሉት መልሳቱ ዝም አለ። ይህ ብቻ ሳይሆን ከአንኮበር ወደ ጎንደር ሲሄዱ እንቅፋት እየደጋገመ ስለመጣቸው ተናደው መሪያቸውን በጥፊ መተው ጓደኛህን አስመጣህ አሁን ካጠገብህ ሂድ ብለው አባረሩት። ተማሪው ቢለምናቸውም አልሄድም ስላሉት በረሃ መካከል ትቷቸው ሄደ። ጥቂት ቆይተውን ዴታቸው ከበረደላቸው በኋላ እያዘኑና እየተከዙ ፊቴ የጨለማ ማደሪያ ሆኗል ብቻዬንም ለመንቀሳቀስና ለመሄድ አልችልም ወደ ሀገሬ ማን ይወስደኛል የጥቅምና የትምህርት ሀገር ወደ ሆነው ጎንደርስ ማን ያደርሰኛል እያሉ ሲያለቅሱ የሚተላለፉ ነጋዴዎች እንዳጋጣሚ ወደ ጎንደር ለንግድ የሚሄዱ ስለሆነ በበቅሏቸው አጉዘው ወደ አሰቡት ወደ ጎንደር አድርሰዋቸዋል። ከዚህም ሌላ ደግሞ በጎንደር ከተማ ሆነው ሲያስተምሩ አጼ ቴዎድሮስ ለፍርድ ከሊቃውንቱ ጋራ ተጨማሪ ሆኖ ፍትሐ ነገሥት አውጪ የሚሆን ሊቅ ፈልጉ ብለው አዘዙ። መላእክተኛውም ሰው ሄዶ ስማቸውን እየጠራ እርሶ ከነገሌ ሳይሻሉ አይቀሩም ብሎ የተላከበትን ጉዳይ ነገራቸው። መምህር ገብረ ኢየሱስም አሁን ስማቸውን የጠራህልኝ ሊቃውንት እንኳንስ በገሃድ አይተው መፍረድ ይቅርና በህልማቸው ተኝተው እንኳን ማየት አይችሉም ብለው የነቀፋ ቃል ስለነገሩት በንግግራቸው እየተገረመ ወደ አጼ ቴዎድሮስ ዘንድ አቀረቧቸው። ንጉሱም መልካም ፈቃዳቸው ሆኖ የተወለዱበትን ሀገር የተማሩበትን ትምህርትና ልዩ ልዩ ጥያቄዎችን አቀረቡላቸው። እርሳቸውም ለቀረበላቸው ጥያቄዎች ትክክለኛውን መልስ ስለሰጡ ከሊቃውንቱ ጋራ ፍትሐ ነገሥት አውጪ ሆነው በፍርድ እንዲሰሩ ተፈቅዶላቸው ይሰሩ ጀመሩ። አንድ ሰው ጠላቱን በእሳት አቃጥሎ ስለገደለው ተከሶ ከአጼ ቴዎድሮስ ፊት ፍርድ ለመቀበል ቀረበ። ሊቃውንቱም በእሳት አቃጥሎ ከገደለው እንደሱ በእሳት ተቃጥሎ ይሙት ሲሉ ፈረዱ። መምህር ገብረ ኢየሱስ ግን በዚህ አይነትኛ ሊቃውንት ልንባል አይገባም ካሉ በኋላ ይህ ሰው በእሳት አቃጥሎ ቢገድል በዚሁ መገደል የለበትም ቆላ ሀገር የገሃነም እሳት ምሳሌ ስለሆነ በዚሁ ስፍራ ታስሮ በሙቀት እየተቀቀለ ይኖር ሲሉ አሻሽለው በመፍረዳቸው አጼ ቴዎድሮስ ደስ ብሏቸው ፍርዳቸውን አጸኑላቸው። እናም ገዳዩ በዚሁ እንዲቀጣ ተደረገ።
አንድ ሰው ባላጋራውን ራሱን በድንጋይ ብሎ ስለገደለው ተወንጅሎ በንጉሱ ችሎት ቀረበ። ሊቃውንቱም በድንጋይ ከገደለ በገደለበት ይሙት ብለው ፈረዱ። መምህር ገብረ ኢየሱስ ግን ሰው እንደ እባብ ራሱን በድንጋይ ተቀጥቅጦ ከሞተ የሰውና የእባብ ልዩነት ምን ይታወቃል? ስለዚህ በጨለማ ቤት ውስጥ እድሜ ልኩን ታስሮ ይኖር። ይህም ማለት ከዚህ የበለጠ ከድንጋይ 10 እጅ ከባድ ሆኖ ራስን የሚቀጠቅጥ ሌላ መከራ የለም ብለው ስለፈረዱ ንጉሱን ደስ አሰኝተዋል። አንድ ሰው ተናዶ ታንቆ ሞተ። ዘመዶቹም ፍትሃት እንዲፈታላቸው ካህናቱን ቢጠይቁ ታንቆ የሞተን አንፈታም ስላሏቸው ያላንዳች ፍትሃት ቀበሩት። ለአርባው ደግሞ ከፍ ያለ ድግስ ደግሰው ፍትሃት ፈታችሁና ቅዳሴ ቀድሳችሁ ተስካር ብሉ ብለው ጠየቋቸው። ካህናቱም ስለሟች ሰው አንጸልይ የተደገሰውንም አንበላ ብለው ድግሱን ስላልበሉላቸው የሟች ዘመዶች ወደ አጼ ቴዎድሮስ ዘንድ ሄደው ነገሩን ከመጀመሪያው እስከ መጨረሻው አስረድተው አቤቱታቸውን አቀረቡ። ንጉሱም መልካም ፈቃዳቸው ሆኖ ራሳቸው ሊፈርዱ በሚቀመጡበት ቀን ይህንን ያደረጉት ካህናት ተጠርተው እንዲቀርቡ አዘዙና በትእዛዙ መሰረት ቀረቡ። ፍርዱም ተጀመረ። የፍትሐ ነገሥት ሊቃውንት ነገሩን አንድ ባንድ ጠንቅቀው ከተረዱ በኋላ ታንቆ የሞተ ሰው ፍትሃት ስለማይፈታ በስሙ የተዘጋጀው ተስካርም ሊበላ ስለማይገባ ካህናቱ መልካም አድርገዋል ሲሉ ለካህናቱ ፈረዱላቸው። መምህር ገብረ ኢየሱስ ግን መስቀል ይዘን ካባ ቀሚስ ለብሰን አማላጅ ሆነን አጼ ቴዎድሮስን የምንለምናቸው አጥፊውን እንዲምሩልን እንጂ ሰላማዊውን ሰው የንጉሱ ወዳጅ ሆነውን አይደለም። ጌታችን ኢየሱስ ክርስቶስም ወደዚህ ዓለም የመጣው ኃጢአትን በነሳሃ ሊያጠራ ነው እንጂ ለጻድቃን እንዳላይደለ በቅዱስ ወንጌል አስተምሮናል። እኛም ይህንን ተከትለን የፍትሐት ጸሎትና ተስካር የሚያስፈልገው ለእንደዚህ ያለው ኃጢአተኛ ነው እንጂ ቅዱስ ቁርባን ተቀብሎና ሕግን ፈጽሞ ለሚሞት ሰውማ የፍትሐት ጸሎትስ ተስካርስ ምን ያደርግለታል ብለው ስለፈረዱ አጼ ቴዎድሮስም ፍርዱ እጅግ ደስ ስላሰኛቸው ፍርዱን አጽንተው ካህናቱን ሄደው እንዲፈቱና ለሰማንያውም የሚደረገውን ድግስ እንዲበሉ ስላዘዟቸው ከዚያ ቀን ጀምሮ ፍርድ አዋቂ እየተባሉ በጎንደር ከተማ ብቻ ሳይሆን በልዩ ልዩ ክፍላተ ሀገር ሁሉ ዝናቸው ተሰማ። ከዚያም ወዲህ ሸዋ መጥተው በደብረ ብርሃን ስላሴ መልአከ ብርሃን ተብለው ተሹመው ካህናቱን በሰላም እያስተዳደሩና ህዝቡን እየሰበኩ በሊቅነታቸው በየነገስታቱና በየመኳንንቱ ታውቀው የፍርድ መጽሐፍም አሻሽለው አውጥተው አጽፈው በዚሁ ከፍ ያለ ምስጋናን አግኝተው ለሰው ልጅ የማይቀረው የሞት ጥላ ወደቀባቸውና አረፉ። ምንጭ ዘመነ ብርሃን ከታፈሰ ሞገሴ። አካል ጉዳተኝነትና ውጤታማ ስብዕና በዚህ ፕሮግራም በአገር ውስጥም ሆነ በውጭ አገር የሚገኙ ውጤታማ አካል ጉዳተኞች ስራና የህይወት ታሪክ ይዳሰሳል። አካል ጉዳተኝነትና ውጤታማ ስብዕና ለበጆሮ እያየ ከማያ ያይ
መድኃኒት ተሻለ ልብ ቢያይ እንጂ ለመሪው አይነ ሰለ ልብ የታለ ልብ ብርሃን ይበልጣል አይነ ልብ ካለ መጭኖሩ አብታ ቢቀመጥ እንጂ ማየት ይቻላል በጥሩ
ተወዳጁ ብስራት ኤፍኤም 101.1 ላይ አንድ ድምጽ የተሰኘውን የሬዲዮ ፕሮግራም ያዳመጣችሁ ትገኛላችሁ። ቀደም ሲል አራታይናው መምህር መርጌታ ገብረ ኢየሱስን የህይወት ታሪክ በጋዜጠኛ ደሳለኝ ጎሹ ቃኘን። በጣም ደስ የሚል ፕሮግራም ነው። ተወዳጅ አድርገን ያቀረብከው ደሱ በጣም እናመሰግናለን። የአይነ ሱራን ተሳትፎ በኢትዮጵያ ሀገረ መንግስት ላይ በጣም በርካታ ነው። በተለይ ደግሞ በቤተ ክህነት ልክ እንደ መምህር ገብረ ኢየሱስ እንዲሁም ደግሞ በሁለቱም የተሳሉ በአጼ ቴዎድሮስ ዘመነ መንግስትም ያገለገሉ ናቸውና እኛም ካወቀም በኋላ በርካታ አይነ ስውራን ለሀገራቸው የተለያየ አስተዋጽኦ በተለይ በህጉ በመምህርነቱ እንዲሁም ደግሞ በሌሎች የቢሮ ኃላፊነቶች ላይ ሆነው እያገለገሉ ይገኛሉ። በኢትዮጵያ አይነ ስውራን ብሔራዊ ማህበር፣ በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንም ላይ ተሳትፎ እያደረጉ የአካል ጉዳተኞችን የመብት እንዲሁም የልማት ጉዳዮች እያነሱ እዚህ ደርሰዋል። ከመምህር ገብረ ኢየሱስ ግን ጥንስሱ ወይም ምርሾ ከዛ ይጀምራል ለማለት ነው ደስ። አዎ፣ በነገራችን ላይ ቀደም ሲል ስለ መምህር ገብረ ኢየሱስ ያቀረብነውን ፕሮግራም ያገኘ ነው የአይነ ስውራን ድምጽ ከተሰኘው መጽሔት ነው። እና ሚዲያንና አካል ጉዳተኝነትን አስተሳስረንም እንደው ጥቂት ነገር እዚህ ላይ አከል ብናደርግ መልካም ነው ብዬ አስባለሁ። በየህትመት ሚዲያ ረገድ እንግዲህ በተለይ ለአይነ ስውራን ተደራሽ ሊሆን በሚያስችል መልክ የተለያዩ ጥረቶች እና አንዳንድ ጊዜም ጅምሮች ሲደረጉ ታይቷል። እንግዲህ ይህችም መጽሔት በየመንፈቁ የምትታተምና የምትወጣ መጽሔት ነበረች። በርካታም አንባቢያን ነበሯት። በአሁኑ ሰዓት ግን ይህቺ መጽሔት እየተዘጋጀች ለአንባቢያን ማለትም ለአይነ ስውራን በብሬል እየተሰናዳች እየደረሰች አይደለም እና እኛም ያው ይህንን እንግዲህ ግምት ውስጥ በማስገባት በየህትመት ሚዲያ ረገድ አይነ ስውራን በብሬል እየተሰናዱ እየተዘጋጁ ሊቀርቡላቸው የሚገቡ መጽሔቶችም ጋዜጦችም ቢኖሩ መልካም ነው ብለን እናምናለንም ይህንንም እንጠቁማለን። በቅርቡም አንድ እንስት በብሬል መጽሔት ጋዜጦችን በሳምንት ሁለቴ እንደዚህ ማቅረብ ጀምራ ነበረ። አሁን ምን ላይ እንደደረሰ አናቅም። ምናልባት ቀጣይ ሳምንት ወይ በሌላ ጊዜ እንግዳ አድርገን እንጋብዛታለን። በዚሁ አንድ ድምጽ ላይም ሀሳቧን አካፍላ ነበር ከዚህ በፊት። በቀጥታ ወደ ቀጣዩ መሰናዷችን እንለፍ። የአንድ ድምጽ መተንፈሻ ነው። ዛሬ በአንድ ድምጽ መተንፈሻችን እንግዲህ ዶክተር አበበ ጋር የተደረገ ቆይታ አለ። በዚህ ቆይታ አካል ጉዳተኝነት እንዲሁም ስለ አካል ጉዳተኝነት በጠቅላላው ሀሳባቸውን ሲሰጡን ባለፉት ሁለት ሳምንታት ቆይተዋል። ዛሬም የሚቀጥለው ክፍል ይሄዳል። ከዚህ በፊት የነበሩት እስከ ከየት ወዴት ደረሰ የአካል ጉዳተኝነት እንቅስቃሴ የሚለውን አስቃኝቶናል በተለይ በባለፈው ሳምንት። ዛሬ ደግሞ ልዩ ልዩ ሀሳቦችን ይዘው ዶክተር አቤ መስመሩን ልቀቁልኝ እያሉ ነው። እንግዲህ ፕሮግራሙ በቀጥታ ወደ እናንተ የሚደርስበት ሰዓት ላይ ነው እና የምንገኘው ወደ ዝግጅቱ እንሸጋገር። እንግዲህ የዩኤንሲአርፒዲ አላማው ምንድን ነው? The UNCRPD aims to promote, protect and ensure the full and equal enjoyment of all human rights and fundamental freedoms by all persons with disabilities. ይሄ ወደ 50 አንቀጾች አሉት። የራሱ ፕሮቶኮልም አለው። በሙሉ አንቀጾቹን ብታየው human rights based provisions ናቸው። የአካል ጉዳተኞችን መብቶች ወደፊት መግፋት መጠበቅ እና አካል ጉዳተኞች በሁሉም መሰረታዊ የሰብአዊ መብቶች ላይ ተሳታፊ ከሌሎች ከነን ዲስብልድ ፒፕል እኩል ተሳታፊ እንዲሆንና ግርማና ሞገሳቸው ነፃነታቸው እንዳይነፈግ እንዳይገፈፍ ጥበቃ ማድረግ ነው። በነገራችን ላይ የሰብአዊ መብቶች ድንጋጌዎች በዓለም አቀፍ ደረጃ ህግ አይባሉ፣ የህግ ባለሙያዎች አርሙ ኢንስትሩመንት ነው የሚባሉ። ለምን? ሂዩማን ራይትስን የሚሰጥ የሚነፍክ መብት ያለው መንግስት የለም በዓለም ላይ። ተፈጥሯዊ ናቸው። እነዚህን ተፈጥሯዊ የሰብአዊ መብቶችን ግን የመጠበቅ መብት ነው። የመከልከል ኢንፋክት በጉልበት እንከለክላለን፣ ጠመንጃ ይዘን ግን እንጠቃለን። ነፍስ በመግደል ግን
በህግ መርህ ደረጃ ግን የሰባይ መብቶች ይተበቃሉ እንጂ የሚሰጡም የሚነፈጓል። እንግዲህ ባለመታደል የሰው ልጅ ከሁለተኛው ዓለም ጦርነት በኋላ እንግዲህ ብዙ እንደ ሆሎኮስት የመሳሰሉትን እና በሰዎች ላይ በአካል ጉዳትን በጥቁርነትን በሴትነትን ግፍ በመፈጸሙ ያንዳይደገም የሂውማን ራይትስ ኢንስትሩመንትስ ወደ 9 የሚሆኑ እስከማቀው ድረስ ተደንግገው በተለይ 3ቱ የሂውማን ራይትስ ቢል ተብለው ያ ሰባይ መብት የሰዎች ሰባይ መብት እንዳይጣሱ ጥበቃ ይደረጋል። አንዱ ይሄ ነው የአካል ጉዳተኞች ሰባይ መብቶች ኮንቬንሽን ማለት ነው። እንግዲህ ይሄ ኢትስ ሪፍሌክትስ ዘ ሜን ሺፍት ነው ግሎባሊ አካል ጉዳትን አንደርስታንድ ምናረግበት አካል ጉዳትን ትሪት ምናረግበት ለአካል ጉዳተኞች ተገቢውን ትኩረትና ምንድነው አገልግሎት ምንሰጥበት በህይወት በአካል ጉዳቶች ተገቢ ተሳትፎ እንዲያደርጉ የሚደረግበት በቂ ዋስትና የሚሰጥ ኮንቬንሽን ነው ማለት ይቻላል። እንግዲህ ኢትዮጵያ በኢትዮጵያ በኩል ሁሉ ጊዜ የምናገረው ተግባሩ የለም እንጂ ፖለቲካል ጉድውል ይሏል ልድገሙ ይሄን ነገር መሰለ ተግባራዊነት የለም እንጂ there is political goodwill on the part of the country. ስለዚህ ኢትዮጵያም June 1st 2010 ላይ UN Convention on the Rights of Persons with Disabilities በፓርላማ አጸደቀች። እንግዲህ የኢትዮጵያ ህገ መንግስት አንቀጽ 9 ንዑስ ቁጥር 4 ማስታወሻ ያዛችሁ ዓለም አቀፍ ህጎች ውሎች በፓርላማው በሚጸድቁበት ጊዜ ያገር ህግ ይሆናሉ። ስለዚህ በአዋጅ ቁጥር 676 በነጋሪት ጋዜጣ ወጥቶ የUN Convention on the Rights of Persons with Disabilities ባለም አቀፍ ደረጃ የፈረምነው ህግ ብቻ ሳይሆን የሀገራችንም የህግ አካል ሆኖ ተቀምጧል ብል የተሻለ ቋንቋ ነው ብዬ አምናለሁ። እንግዲህ ይሄ ፖለቲካል ዊል አሁንም ቀጥሏል። ስለዚህ ይሄ ታይቶ ሌሎች በሀገራችን ደረጃም ፖሊሲዎች ህጎች አካል ጉዳትን የሚያካትቱ የአካል ጉዳትን ጉዳይ ደግሞ ስፔሲፊክሊ ዲል የሚያደርጉ ህጎች ፖሊሲዎች እውነት ለመናገር ወጥተዋል። ለምሳሌ በ1994 የወጣው ኤጁኬሽን ኤንድ ትሬኒንግ ፖሊሲ አሁን በመሻሻል ላይ ነው። ስፔሲፊክ ኦብጀክቲቭ ላይ ቆንጆ አርጎ አስቀምጧል። ደረጀቲቭ ተርሚኖሎጂ ይጠቀም እንጂ የገለጸበት መንገድ ቆንጆ ነው። እንዶ ቃል በቃል ባላስተውሰው አንማዩ ይረዳኛል gifted and handicapped children learn in accordance to their potential and needs ነው። በጣም ጥሩ አገላለጽ ነው። ቀድም እንዳልኩት እቺን handicap የምትለው ደረጃቲቭ ተርሚኖሎጂ ከመኖሯ በስተቀር ነው። ስለዚህ በ1994 education and training policy ላይ አካል ጉዳተኞች በልዩ ፍላጎታቸው እና በካፓሲቲያቸው gifted የሆኑ ህጻናትም ጭምር ይማራሉ ይላል። አሁን ደግሞ ይሄ ኮሜንድ እየተደረገ ነው ድራፍቱን አይቻለሁ በተሻለ በዝርዝር የስፔሻል ኤጁኬሽን ፕሮግራም በተመለከተ የተቀመጠበት ነው። ሌላው ሃየር ኤጁኬሽን ፕሮክላሜሽን 1152 የተሻሻለው 2019 ላይ የወጣው ነው። አንቀጽ 41 ከንዑስ ቁጥር 1 እስከ 5 ያለውን በታዩት መቼም አካል ጉዳተኛ ልጆች ህጻናት ሃይር ኤጁኬሽን ከገቡ በኋላ ዩኒቨርሲቲዎች ኮሌጆች ምን ድጋፍ ማድረግ እንዳለባቸው በግልጽ ይደነግጋል። ግን አንድ ህመም አለው። ውዝን አቬለብል ሚንስ አቅም በፈቀደ ቢለው የህግ መንግስቱ ህመም እዚህ ውስጥ በደንብ ሪፍሌክት ታይቷል። በጣም ግን የደነቀኝ አንቀጽ 19 ንዑስ ቁጥር 3ን ስታዩ ሳይን ላንጉጅን እንደ ኢንስትራክሽናል ሚዲያ ሪኮግኒሽን የሰጠ ብቸኛ ህግ ነው ኢትዮጵያ ውስጥ እስከማቀው ታረበ። እነዚህ ተስፋ ሰጪ ነገሮች ናቸው። ሌላ ቢልዲንግ ኮድ ፕሮክላሜሽን ነው። በጣም ነው ብዙዎቻችሁ የምታውቁት 624 ዝባር 2009 ላይ አንቀጽ 36 ንዑስ ቁጥር 1 እና 2ን ብታዩ ማናቸው ህንጻዎች ለአካል ጉዳተኞች ተደራሽ ሆነው እንዲገነቡ ከነሱ ጋር የተያያዙትም መጸዳጃ ቤቶች ለአካል ጉዳተኞች ተደራሽ እንዲሆኑ በግልጽ ይደነግጋል። ይሄ ትልቅ እምርታ ነው። ሌላ 2014 ላይ የታወጀው ኮንስትራክሽን ፖሊሲ ቢቀደም ጥሩ ነበር። እኛ ሀገር መቼም ፈረሱ አንዳንዴ ከጋሪ ቀድማል። 2014 ላይ ደግሞ የግንባታ ፖሊሲ አለ። በደንብ ነው በማያሻማ መልክ ነው ማናቸውም ግንባታዎች መንገዶች ህንጻዎች ሳይቀሩ ለአካል ጉዳተኞች ተደራሽ መሆን እንዳለባቸው ይደነግጋል።
ሌላ the right to employment for persons with disabilities proclamation ነው ይሄ 568 2008 ምንድነው ያ አካል ጉዳተኞች ስራ ስምሪት ለዩዋጅ ብዙ ጊዜ ማህበራትም ያደንቁት የሚደሰቱበት ህግ ነው እስካንቀጽ 10 ድረስ ውብ ህግ ነው እንስካንቀጽ 10 አካባቢ ድረስ ውብ ህግ ነው አካል ጉዳተኞች ልክ እንደ ሴቶች ከአካል ጉዳት አልባው ጋር በሚወዳደሩበት ጊዜ አፈርማቲቭሊ ትሪት እንዴት እንደሚደረጉ ስራ ካያዙ በኋላ ኢቨን አሲስተንት እንደሚቀጠር ለሚል የማይደነግገው ድንጋጌ መጨረሻ ላይ ግን ይሄንን የጣሰ ኢምፕሎየር ከ2500 እስከ 5000 ብር ይቀጣል ይላል ፉርሽ ሆነ ማለት እኔ ቅርታ አርጉልኝ ስለ ፊር ሳነብ ብዙ ጊዜ ሮዝቬልት አሜሪካ ውስጥ አራት ጊዜ የተመረጠ የአሜሪካ ፕሬዝዳንት ነው አካል ጉዳተኛ ነው ባይ ከ1933 እስከ 1945 የነበረ ሁለተኛው ዓለም ጦርነትን በድል የተወጣ በፖሊዮ ኬዝ ዊልቸር ተጠቃሚ ነው ስንቶቻችሁ እንደምታውቁት አላቅ ይሄ ሰው ህዝቡን ያኔ ምን ይል ነበር the only thing that you have to fear is the fear itself ነው ማለት መፍራት ያለባችሁ ነገር ፍርሃትን ብቻ ነው አትፍሩ ነው ፍርሃት ግን በስነ ልቦና ባለሙያዎች ደግሞ ተቃሚ ነው ነው የሚሉት ከፌደራል ፖሊስ ቅድም እዚህ ጋር ሰማሁ ልበል ሰዎች ግን የሚያከብሩት ለምንድን ነው? ስለሚፈሩ ነው ምን? ቅጣት ስለሚፈሩ እውነት እንነጋገር ከተባለ የሞራሉን ተውት እሱ ሊያከራክር ይችላል አታመንዝር ብሎን አምላክ በተቻለ መጠን ሰውን ተደብቀን የልባችንን እናረጋለን ፖሊስ ግን እንዳይዘን መደበቅ የቻል ነው ያል መደበቃችን አይቀርም እንጂ እኔ የሰውን ስብዕና ሳይሆን እንጨምሮ ትክክል አይደለም ኢሞራል ነው ብለን ማናደርገው ብዙ ነገር እንዳለ አይቀርም በብዛት ቅጣት እንዳይደርስብን ነው ህግንም እናከብራ ስለዚህ ፊል ጠቃሚ ነው ማለት ብለው የስነልቦና ባለሙያዎች የሚከራከሩዋል ስለዚህ ይሄ ግን ምን አንድ ኢምፕሎየር ቀርቶ እኔ 5000 ብር መክፈል አይቀርም አካል ጉዳተኛውን መቅጠር ካልፈለው በዚህ ወጣዋለሁ ማለት ስለዚህ አይሰራም ይሄ ህግ ለዚህ ነው ማህበራትን ፕሊስ ጥሩ ነው መንግስት ያደረገው ጥረት ግን ወደ ተግባር ሲሄድ ቅድም ያልኩት ከንቱ ነው የሚሆነው ምለው ለዚህ ነው ለማጋነን ለማጣጣል መንግስት ምንም አላደረገም ለማለት አይደል እውነቱን ግን መናገር ያስፈልጋል ጉዳት ስላለው ሌላ ከፌደራል ሲቪል ሰርቨንት proclamation ከዛ ከፓብሊክ ሰርቪስ የመጣችኋላችሁ ሰዩ እንኳን አገኘዋችሁ አዲስ የተሻሻለ ህግ 1064 ዝባር 2017 ወጥቷል ድንቅ ህግ ነው ከአካል ጉዳተኞች አንፃር አንቀጽ 13ን ብታዩ በሴትነት በቋንቋ በሃይማኖት በአካል ጉዳት ልዩነት እንዳይደረግ ቅጥር ላይ በደንብ በብላክ ኤንድ ዋይት ያስቀምጣል በጣም ይገርመው አንቀጽ 49 ላይ አካል ጉዳተኞች ሲቀጠሩ ምን ፕሮሲጀሮች መሟላት እንዳለባቸው በደንብ ያስቀምጣል። ክብራና ክብራት አድማጮቻችን ከዶክተር አበበ የኋላ ወርቅ ጋር የተደረገውን ውይይት እንግዲህ ስካውን ድረስ ስናደምጥና ስንከታተል ቆይተናል። በዚህ ፕሮግራም ላይ የተነሱም በርካታ ነጥቦች አሉና ከዚህ አቋያ ምን ማለት ይቻላል? እንግዲህ ዶክተር አቤ የተለያዩ ሐሳቦችን ሁሌም በተለያዩ መገናኛ ብዙሃን ያነሳሉ በስልጠናዎች ላይ በወርክሾፖች ላይም ይሳተፋሉ ሶስተኛ ዲግሪያቸውን እንግዲህ በልዩ ፍላጎት ነው ያገኙት ከዚህ ባለፈ በአዲስ አበባ ዩኒቨርሲቲ መምህር ናቸው በራሳቸውም አንድ መንግስታዊ ያልሆነ ድርጅት አቋቁመው የአካል ጉዳተኞችን ችግሮች ለመፍታት በግላቸው ጥረት ያደረጉ ይገኛሉና እጅግ በጣም መንኮራባቸው ናቸው በዚህ ወቅት ስለ አካል ጉዳተኝነት ስለልዩ ፍላጎት አጠቃላይ መጠየቅ ከፈለክ ወደሳቸው ጠጋ ብትል ብዙ ግንዛቤ ትይዛለህ ቀደም ሲልም እየሰማቸው ነበር አይደል መትክክል አይ በጣም ያረኩኛል በቃ የሚሰጡት መልስ የሚያነሷቸው ሐሳቦች በጣም የሚሞግቱ ናቸው ሎጂካልም
ናቸውና ስለዚህ ዶክተር አቤ እናመሰግናለን እንላለን። ቀጣይ ሳምንትም ሌሎ አሳባቸውን ያነሳሉ። እኛ ግን መሰናበት ይኖርብናል። ከዛ በፊት ግን በ18ኛው የዓለም አትሌቲክስ ሻምፒዮና አሜሪካ በተደረገው አትሌቶቻችን ድል ቀንቷቸዋል። ስለዚህ በጣም አንጸባራቂ የነበረ ድል ነውና ሙዚቃ ጋብዘን ብንወጣ መቼም ቅራት ተሰኘ። በትክክል የነሱን ድል አድራጊነት በሚገባ ሊገልጽ የሚችል አንድ ሙዚቃ ለአድማጮች ብንጋብዝ እኔም በጣም እጅግ ደስተኛ ነኝ። እና በቀጥታ ስትከታተለው ነበረ ውድድሩን? በእርግጥ የቆራረጥኩ ነው የተከታተልኩት፣ ሙሉውን አልተከታተልኩትም። የዛሬ ስንት ዓመት እንደሆነ በውል አሁን አላስታውስም፣ ግን የካናዳ ኤድመንተን ላይ ተካሂዶ የነበረውን ውድድር በተከታተልኩበት አይነት ስሜት እና መንፈስ ዘንድሮን አልተከታተልኩትም። ያልተከታተልኩበት ምክንያት ግን በስራ ጫና መብዛት ምክንያት ነው። እና ከሰው ነበር ውጤቱን የምሰማው፣ ግን በምሰማ ሰዓት ደግሞ እጅግ በጣም ደስተኛ ነበር። ከኔ ነበር እንግዲህ እስከ 3 ሰዓት አብረን እንቆያለን ብለን ነበር። በዚሁ እንሰናበታለን። ወርቅም ብርም ናስም አምጥታችሁ ላስደሰታችሁን በሁለቱም ጾታዎች በማራቶን እንዲሁም ደግሞ በ5000 እና በ10000 እንዲሁም በ1500 በተለያዩ ዘርፎች ድልን ላመጣችሁ፣ በቡድን ስራ ላይ ትጋት ለነበራችሁ፣ በጠቅላላ ይሄ ሙዚቃ ይሄን ዝግጅት ለእናንተ መታሰብ ያርገን በዚሁ እንወጣለን። አንድ ድምጽ ሳምንት ሐሙስ ከ2 ሰዓት እስከ 3 ሰዓት በተወዳጁ ብስራት FM 101.1 ላይ ይደመጣል። እኛ በዚሁ ተሰናበትን። እስቲ ጤና ይስጥልን በላ በዚሁ ተሰናበትን። እንግዲህ መልካም ሳምንት እስከ ሳምንት ብለን እንሰናበታለን። ቸር ቆዩልን። Thank you.
ሞት በላዩን እጪ ኢትዮጵያ ምትባል ሀገር አለች የክብር የኩራት የጽናት እናት አኮሮሽ ልጆችሽ ሰንደቅሽ ለብሰው ለእናት አገራቸው ላባብስሰው መለያየት ሳይኖር በአንድነት ሁሌም ይዘመራል ኢትዮጵያዊነት እኛም ኮራን በእናንተ እኛም ኮራን እውነት ኮራን በእናንተ እውነት ኮራን እኛም ኮራን በእናንተ እኛም ኮራን ኮራን በእናንተ እውነት ኮራን እኛም ኮራን በእናንተ እኛም ኮራን አንድድንት ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። አንድድንት ይዝናኑ ይማሩ ይሳተፉ አንድ ድንት የለውጥ አጣጫ መንገድ አንድ ድንት